21ኛው ክፍለ ዘመን በበለጸገውና በሰለጠነው ዓለም በሩሲያና ዩክሬን መካከለ ጦርነት እየተካሄደ ነው። ባልሰለጠነውና የላሸቀ ኢኮኖሚ ያላቸው ሀገራት ኢትዮጵያና ኤርትራ ትግራይ ላይ በእድሜ የረዘመ ጦርነት ላይ ናቸው። እነዚህ ጦርነቶች ይዘውት የመጡት ቀውስ ተነግሮ የማያልቅ መሆኑ የታወቀ ጉዳይ ነው። አንዱን ጦርነት የፈረንጆች የሚያደርጉት ሲሆን አንዱ ደግሞ የቆዳ ቀለማቸው ጥቁር ነው። አንዱን ጦርነት ወደ ጎረቤት ሀገር በመሄድ የተከፈተ ወረራ ሲሆን አንዱ ደግሞ መንግስቷ የጎረቤት ጥላቶችን አሰባስቦ ከ5% የማይበልጥ ትንሽዬ ህዝብ ያላት አካባቢ ለማጥፋት የተከፈተ ዘመቻ ነው። ሰላም ጤና ይስጥልኝ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን። ዓለም ለነዚህ ሁለት ጦርነቶች የሰጠችው ትኩረት ማየት አስፈላጊ ሆኖ ተገኝቷልና ሁለቱንም ከተለያየ እይታ በመነሳት በተለይም ከዘር ካላቸው ስትራቴጂካዊ ጠቀሜታና ከተጋረጠባቸው ቀውስ አንጻር የተሰጣቸውን ትኩረት ከቢሊልኝ ሀብታም እይታ መነሻ አድርገን በትንታኔያችን እንዳሳለን አብራችሁ እንድትቆዩ ጋብዘናችኋል። ሰሞኑን የራሳቸው የምዕራባውያን ሚዲያዎች የዩክሬን ጦርነት ከትግራይ የተለየበትን ምክንያት በትዝብት እየተነተኑት ነው። በትግራይና በዩክሬን ያለው ጦርነት ላይ ዓለም የተዛባ እይታ እንዳለው የሚናገሩት እነዚህ ተንታኞች የችግሩን መነሻ ከዘረኝነት እስከ ስትራቴጂያዊ ፍላጎት እያጣቀሱ በመሬት እየተናገሩ ነው። አብዛኞቹ ጉዳዩን ለማሳየት የተጠቀሙት የጆርጅ ኦርዌልን ሐሳብ ነው። ጆርጅ ኦርዌል አለ እንደተባለው ሁላችንም እኩል ነን፣ የበለጠ ደግሞ ጥቂቶች እኩል ናቸው ይላል። ይህ ማለት የትግራዩም ጦርነት ቀውስ ነው፣ የሚበልጠው ቀውስ ግን የዩክሬን ሆኖ ተገኝቷል ነው አባባሉ ፈታ ሲል የሚሰጠው ትርጉም። ለዚህ የተዛባ እይታ የራሳቸውን ምክንያት ያቀርባሉ። የዩክሬኑ ከትግራይ የተለየበት ምክንያት ጦርነቱ የፈጠረው ቀውስ ሳይሆን ዘረኝነትና የስትራቴጂ ፍላጎት ነው ይላሉ። ከዘረኝነቱ አንጻር በዩክሬኑ ጦርነት ላይ የነጭ የበላይነት ገኖ ታይቷል ያለ አንድ ታዛቢ ዩክሬናውያንን ከሌላው ዘር የተለየ አድርጎ የማየት የተዛባ እይታ መኖርን ይናገራል። በቀውሱ የተፈናቀሉ ጥቁሮች የመሰደድ መብት ሳይቀር ተነፍጓቸው ታዝበናል። ሌላው ቀርቶ ዩክሬናውያን ስደተኞች፣ እነዚህ እኮ ከየመን ከሶሪያ የተሰደዱ አይደሉም፣ የተሰደዱት ከሚኖርበት አውሮፓ ነው የሚሉ ነጮች ፖለቲከኞች እንደ አብነት እየወሰዱ ታዛቢነት ዘረኝነቱን ከጥቁር አልፎ በመላው የሰው ዘር ላይ ያነጣጠረ ነው ይላሉ። ይህ የሚያሳየው ደግሞ የዩክሬኑ ጦርነት ለምዕራባውያን የተለየ ጦርነት ተደርጎ እንደተወሰደ ነው። የሌላው ሀገር ለምሳሌ የትግራይ ደግሞ ተራ የእርስ በርስ ግጭት ተደርጎ እንዲወሰድ ብቻም ሳይሆን የተለመደ እንደ ተራ ነገር ተደርጎ መቆጠሩ የተለየ ገጽታ ሲሰጠው ታይቷል። በተለይ ደግሞ ዓለም ሀገሪቷን በደንብ አድርጋ የምታውቃት በችግር ቸነፈር፣ ረሃብና የእርስ በርስ ጦርነት በመሆኑ እንደ ቀድሞ ያለቀው አልቆ የተረፈው የበቀል አይነት የተዘባ አመለካከት ቀርጻ የያዘችበት በመሆኑም የትግራይ ጦርነት ትኩረት ያልተሰጠው ለዚህ ይሆን ይችላል የሚሉ የብዙዎች ግምት ሆኗል። ይህንን የተዛባ አመለካከት በዓለም አቀፍ መድረክ ለመጀመሪያ ጊዜ የተናገረውና ብዙ አድማጭ በማግኘት መገናኛ ብዙሃን የተቀባበሉት የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ያስተላለፉት እውነታ ነው። ዶክተር ቴድሮስ ዘረኝነትን ለመግለጽ በሁለቱም ጦርነቶች ላይ ያሉት ተጠቂ ህዝቦች እኩል ትኩረት አለማግኘታቸው ለማሳየት የትግራይና የዩክሬን ቀውስ የተሰጠውን ትኩረት በንጽጽር አስቀምጧል። ለትግራይ ቀውስ በዓለም የተሰጠው ትኩረት አናሳ መሆኑ ለመግለጽ ዓለም በቀውስ ውስጥ ለሚገኙ ጥቁርና ነጭ እኩል እያሳሰባት በእኩልነት እያገለገለች ነው ብዬ አላስብም። ለዩክሬን የተሰጠው ትኩረት አንጻር ሲታይ ለትግራይ፣ የመንና አፍጋኒስታን ለሌላው ዓለም የጠብታ ያህል ትኩረት አለመሰጠቱ እንደሚያሳዝኑ አብራርቷል። ዓለም የሁሉም የሰው ዘር እኩል እያየቻለ መሆኑንም ወቅሷል። ይህንን ሲል እያመመኝ ነው፣ ምክንያቱም ለመቀበል የሚያስቸግር ነገር ግን በመሬት ላይ ያለ የሆነ ነገር በመሆኑ ዓለም ለሁሉም የሰው ልጅ እኩል አይን የምታይበት እድል መኖር እንዳለበት ገልጸው ኢትዮጵያ ውስጥ እየሆነ ያለ ነገር በጣም አሳዛኝ ነው፣ የሰው ልጅ በብሔራዊ ማንነቱ ምክንያት ካለምንም ወንጀል ከነ ህይወቱ እየተቃጠለም፣ ሚዲያዎችና ፖለቲከኞቹ ግን ትኩረታቸው ዩክሬን ላይ መሆኑ ሲገልጹ ዘረኝነቱ የደረሰበት ደረጃ ማወቅ ቀላል መሆኑ መገንዘብ ይቻላል። ከዘረኝነቱ ሌላ የምዕራባውያን ስትራቴጂ ፍላጎትም አንዱና የተዛባ እይታ ምንጭ ነው። ጦርነቱ ከሩሲያ ጀርባ ሶሻሊዝም፣ ከዩክሬን ጀርባ ደግሞ የአሜሪካው ሊበራሊዝም የተፋጠጡበት የአይዲዮሎጂ ሽኩቻ ሆኗል። ጦርነቱ ወደ ኋላ ጎትተው መነሻውን ከቀዝቃዛው ዓለም ጦርነት ጋር የሚያገናኙት ደግሞ ጦርነቱ የዩክሬን ሩሲያ ጦርነት ሳይሆን የአሜሪካ ሩሲያ ጦርነት አድርገው እንዲታይ እየወተወቱ ነው የሚገኙት። ብዙዎቹ እንደሚሉት ጦርነቱ የዩክሬን ብቻ ሳይሆን የአሜሪካም የአውሮፓም ነው። አሜሪካ የኒውቶን የበላይነት የምታስጠብቅበት፣ አውሮፓውያን የአውሮፓ ህብረት ግዛት የሚያስፋፉበት ጦርነት ነው።
ስለዚህ የሚታየው ጦርነቱ የፈጠረው የሰብአዊ ቀውስ ሳይሆን የምዕራባውያኑ የስትራቴጂ ፍላጎት ነው የሚሉት እነዚህ ወገኖች የትግራይ ጦርነት አነስተኛ ግምት የተሰጠው ቀውስ ታይቶ ሳይሆን ምዕራባውያኑ ባላቸው የስትራቴጂ ፍላጎት የተነሳ ነው የሚሉት። ለዚህም ይመስላል የዩክሬን ስትወረር የአውሮፓ ህብረትና የተባበሩት መንግስታት ድርጅት የዕለት ተዕለት የስብሰባቸው አጀንዳ አድርጎ የሚነጋገሩበት። አሜሪካና አውሮፓ በጠቅላላ ምዕራባውያን ለዩክሬን ከሰብአዊነት ባለፈ በመሳሪያ ድጋፍ ወጥረው እንዳትሸነፍ እየተንከባከቧት የሚገኙት። የዩክሬን ወረራ በሚሊዮን የሚቆጠር ሰው የተሰደዱበት ቢሆንም ሙሉ አውሮፓውያን ለነዚህ ስደተኞች መውጫ ቀዳዳ እንደምንም በመፈለግ እንደ ስደተኛ ሳይሆን እንደ ሀገራቸው እንዲኖሩ አለፈ ብሎም የአትላንቲክ ውቅያኖስ አልፎ አሜሪካ የዩክሬን ስደተኛ የምትቀበልበት አሃዝ አቅዳ መግለጽ የቻለችው የተለየ ትኩረት መስጠታቸው ማሳያ ነው እየተባለለት ይገኛል። ምዕራባውያኑ በዩክሬኑ ጦርነት የቆየው የሩሲያና ቻይና የሶሻሊዝምና ኮሚኒዝም ርዕዮተ ዓለም አንቀንቃኝነትና የምዕራባውያን አክራሪ የነጻ ገበያተኝነት ጦርነት ዳፋ ቅማሽ ናቸው ብለው የሚወስዱትም አሉ። ምዕራባውያን በቀጥታ በኃይልና በቀለም አብዮት ያልፈለጉትን መንግስት የሚገለብጡበት ስልት በቻይናና ሩሲያ ባለመስራቱ ምክንያት አሁን ግን ሩሲያ በራስዋ ፍቃድ ሳትጠራ ዩክሬን ላይ በከፈተችበት ወረራ እንደ መልካም አጋጣሚ ተጠቅመው ጠቅላላ ያላትን ወታደራዊ አቅም እየመዘኑ እንደ ቤተ ሙከራ ጨዋታ እያጫወቷት ነው የሚሉም አልታጡም። ዩክሬን ከሩሲያ ጋር ያላትን የድንበር መጋራትና የባህልና ቋንቋ ተመሳሳይነት ስትራቴጂካዊ ሀገር አድርጎ በመውሰድ አሁን የሩሲያ የውስጥ ጉዳይ ለመፈትፈት ካላቸው ፍላጎት አንጻር በጦርነቱ ሩሲያ የጣሰቻቸው ዓለም አቀፍ ሕግጋትን በመነሻነት በመውሰድ ከክምር ማዕቀብ በተጨማሪ ፍልሚያው ውስጥ ተሳትፏል። ለዚህም ነው ሩሲያ የዩክሬን ዋና ከተማ ኬቭን ለመቆጣጠር ደርሳበት ከነበረችው ከበባ ወደ ኋላ እያፈገፈገች ያለችው የሚሉ አንድምታ የሚሰጡትም አሉ። ከስትራቴጂ አንጻር እነዚህ ምዕራባውያን ኢትዮጵያ የምትባለ በአፍሪካ ቀንድ የምትገኝ ሀገር አላት የብዛት አንጻርና ከመካከለኛው ምስራቅ ጋር ያላትን ጂኦግራፊያዊ ቅርበት በተጨማሪ በዚህው ክልል የሚገኙ አሸባሪዎች መጫወቻ እንዳይሆንና ለራሳቸው ምዕራባውያን የንግድ እንቅስቃሴያቸውን እንዳይገታ ከመስጋት የሚነሳ መሆኑ የሚሰጠው ጥቅምና ጉዳት ለይተው በማስቀመጥ ለረጅም ዓመታት ሲተገብሩት የቆየ ጉዳይ ነው ይላሉ። ከዚህ ውጪ ለምዕራባውያን የሚመቸው የኢትዮጵያ ስርዓት እንዳሁኑ የብልጽግና ስርዓት በእድሜ ዘመናቸው አግኝቶ አያውቁም። ምክንያቱም ኢሃደግ አቤታዊ በመሆኑ የምዕራባውያንን ፍላጎት በመቃብሬ ብሏቸዋል። ደርግም ኮሙኒስት ስለነበረ መስሚያል ነበረውም። ጃንሆይም ሁሉ የንጉስ እንጂ እንኳን ለፈረንጅ ከኢትዮጵያ ህዝብም የማይመለከታቸው ጉዳይ ነበር ይላቸዋል። በመሆኑም እንደ ስርዓት ለምዕራባውያን የብልጽግና ስርዓት የለሽ ስርዓትና አይዲዮሎጂ የለሽ ኢኮኖሚ ስለሆነ ስትራቴጂክ ጥቅም እንጂ ጉዳት እንደሌለበት አብጠርጥረው አውቀውታል። ለዚህ የሚሆን ዋጋም የሰላም የኖቤል ሽልማት አበርክተውለት ታይቷል። በዚህ ሰዓት በመዋቹ ኢሃደግ የሀገሪቷ የኢኮኖሚ ማገርና የህዝቦች ሉዓላዊነት መገለጫ ናቸው ተብለው ለውጭ ገበያ ያልቀረቡት ተቋማት ተቸብችበዋል። ስለዚህ ምዕራባውያን የትግራዩ ጦርነት የዘር ማጥፋት ዘመቻ መሆኑ እያወቁ ለነኚህ ተቋማት በርካሽ ዋጋ ለመቸብቸብ ከነበራቸው ፍላጎትና ከመቶ ሚሊዮን በላይ ህዝብ ያላት ሀገር ለሚፈልጉት የገበያ ትርፍ ሲባል የትግራይ ህዝብ መስዋዕት ሆነ በመቅረቡ ነው የወሰዱት እርምጃ ሳይኖራቸው የቀረው የሚሉ ሙጋቾችም አሉ። የዩክሬንና የትግራይ ጦርነት በስመ ጦርነት አንድ ለማነጻጸርና ለማመሳሰል ፈለግን እንጂ ርቀቱ የትና የት ነው? ጦርነቱ በፈጠረው ሰብአዊ ቀውስ እጅግ የከፋ የሚሆነው በትግራይ ያለው ነው። ከሰጠ ሃይቀር አራዳ ጠላት ይስጥ እንደሚባለው ትግራይን የገጠማት ደንቆሮ ጠላት መሆኑ ብቻም ሳይሆን እጅግ ፈሪና ጨካኝ ጭንቅላቱን በጥላቻ መሆኑ ችግሩ የተለየ ያደርገዋል። ሩሲያውያን ወረራውን የፈጸመው መንግስታቸው ጭምር ተቃውመውታል። ምክንያቱም ዩክሬንን የገጠመችው ሩሲያ የነቃ ጠላት ስለሆነች ለዩክሬናውያን የሚሰደዱበት በሮችን ከፍታለች። በዩክሬን መሰደድ አልተከለከለም፣ እርዳታም በገፍ እየገባ ነው። ሩሲያ የምትከለክለው የጦር መሳሪያ ድጋፍ እንጂ ሰብአዊ እርዳታ አትከለክልም ብቻም ሳይሆን ለዩክሬናውያን ተፈናቃዮች እርዳታ የሚደርስበት እድል ለማመቻቸት ተባባሪ ሆናለች። ምክንያቱም ሩሲያ አራዳ ጠላት ስለሆነች። የትግራይ ህዝብ ግን ዙሪያውን የተከበበው በደንቆሮ ጠላቶች ነው። አዲስ አበባ ካለው ድንቁርና በተጨማሪ ኢሳያስ አፈወርቂ ከደንቆሮ በላይ አራዊት ነው። በአፋርና በአማራ በኩል ያሉት ፖለቲከኞችም ሰብአዊ መብት ከፖለቲካ ጋር የተደባለለቃቸው ደንቆሮዎች ናቸው። የዩክሬን ህዝብ ሲሰደድ የትግራይ ህዝብ በሄጃ የለውም። የዩክሬን ህዝብ እርዳታ ሲገባለት የትግራይ ህዝብ የፈረንጅ ስንዴ ሳይቀር ተከልክሏል። ሀገሪቱ የሰጠችውን መብት የተነፈገው ይህ ምስኪን ህዝብ ፈረንጅ የሰጠውን እርዳታም እየተከለከለ ነው።
ይሄ እንግዲህ ሌላው መሰረታዊ ፍጆታዎች ችግርን ተተን ነው በዩክሬን የሚፈለገው ለራስ የሚመች መንግስት መቀየር ብቻ ነው በትግራይ የሚፈለገው ግን ህዝብ ማጥፋት ነው ስለዚህ እኔም እንደ ምዕራባውያኑ ዘረኛ ካልተባልኩ የትግራይ ጦርነት የፈጠረው ሰብአዊ ቀውስ ከዩክሬን ቢከፋ እንጂ ያነሰ አይደለም ይላል ቢልልኝ ሀብታሙ ምክንያቱም ከእኩልነት የሚበልጥ እኩልነት የለም አብራችሁ ስለነበራችሁ እናመሰግናለን I'm gonna get you.